ምን ነው ምን ነው ሎሚ ቦረቦር ነው ያልኩ አይደል? በዚህ አወራወር እንኳን ደረት አይደለም ቂጥማት መታማለኝ። አክሽ ካት ሳይለንት የሚሉት ነገር አለ። ማhall በባሪያ ንግድ ወደ ኢትዮጵያ እንትን ብለው ለእንግሊዝ ተሸጡ። እንግሊዞች ጀማይካን ፈጥሯት ነው ታሪኩ የሚለው። ስልኩን አነሳውና ቶ ድምጽ ለራስ የራሱ ያስፈራል። ሄሎ ስለው ያኛው ምን ቢል ጥሩ ሊሊ ነሽ አለ። ዲ ይሄ ድምጽ እንዴት ነው ሊሊ ያሰኘው? ምን አሁን አንተ አሪፍ መሆነ ነው እርፍና ነው ኮብልስቶን በሚወረወረበት ጊዜ ሎሚ የምትወረወረው አለ። ጀማይካኖች ሰሜን ሸዋ አካባቢ የሚኖሩ ጀማ ወንዝ አካባቢ ላይ ተንተርሰው ይኖሩ ነበር። እየነዳ ትራፊክ አየው። ልክ ሲያው ሲያረግለት ሞባይሉን ወደ ኋላ ወረወረ። ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በእያላችሁበት ያብዛላችሁ። ሀገራችን ኢትዮጵያ፣ ህዝቦቿን ፈጣሪ ይባርክልን። ያለው እንግዲህ እንግዶቼ እንደተለመደው ዛሬም እንግዲህ አንድ እንግዳ ይዤላችሁ መጥቻለሁ። ዛሬ እንግዳ ደግሞ ሙዚቀኛም ነው፣ በድርሰት ዓለም ውስጥም አለ፣ ግጥሞችን ሞጎችንም ያቀርባልና ከሱ ጋር እንግዲህ አሪፍ ቆይታ ይኖረናል ብዬ ገምታለሁ። እንግዳዬን ይዤ ተመልሼ ከችላለሁ። አብራችሁን ቆዩ። እሺ ተመልካቾቻችን፣ ከእንግዳዬ ጋር መጥቻለሁ። እንግዲህ እንግዳዬ እንኳን ደህና መጣ፣ እንኳን ቆያችሁ። ራስህን ለህዝብ አስተዋውቅና ወደ ጨዋታችን ወደ ወጋችን እንገባለን። እሺ፣ በመጀመሪያ ያው ወንድሻ ስለጋበዛችሁን በጣም እናመሰግናለን። ምስጋና የከፍ ያለ ነው። ስሜ በረከት እስክንድር ይባላል። በአርት ውስጥ ሰፊ ትትርናዎችን ስሰራ የነበረ ወጣት ነኝ። ወደፊትም እንግዲህ ሰፋ ያለ ስራ ብዙ ነገር እናቀርባለን። ይህን ይመስላል ባጭሩ። በረከት አሁን ድምፃዊ በረከት እስክንድር ብንልህ ይሻላል? ደራሲ ወይንስ ወግ አቅራቢ? ያው እንግዲህ የወግ ግጥሞች አቅራቢ ወጥቀማሽ ነኝ። ሁሉንም በየገባበት ሁሉንም እየሞከረ ነከር ነከር እየገባ እየወጣ እየገባ ወጣ የሚሰራ ነው። የሚገርም ሁሉንም ነገር ገብቼ ሳላሳካ አልወጣም። በሁሉም የገባበት ነገር ይሳካልሃል? ይሳካልኛል። እልህኛ ነኝ ደግሞ ገብቼ ጨርሳለሁ። አንተንም ጠቅላይ ሚኒስትር ማድረግ ነበረ። ለምን የሞከሩት ነገር እየተሳካላቸው? ከተገኘማ እዛን ያልደረሰ ወንበር ማን ይጠላል? ወንበር የሚጠላ እኮ የለም። ከተገኘ የእሳቸውን ምድል ታዲያ። አሁን ስለዚህ በሙዚቃ ዓለም ውስጥ ነው ያለው ማለት እንችላለን። ድርሰቱም እንዳለ ሆኖ ለጊዜው ያው ፊልም ውስጥ ነበርኩኝ፣ ያው ታውቃለህ። እና አሁን ለጊዜው ወደ ሙዚቃው ተመልሻለሁ ማለት ነው። አሁን ሙዚቃ ውስጥ ነው ያለሁና፣ አንዴ ሚክሲንግ ልታረክ እንትና ጋር ሄደ ነበረ። ማን ነው? ክብረት ዘኪዎስ ጋር እና የጨራቀረሽን ዘፈን ይመስለኛል። ማን ነገረብ ደሞችን ወሬ ይደብቃል እንዴ? እዛ ሚክሲንግ እንዲያረግልህ ስትሄድ ምን አለ? እስቲ እንደሱን ጨዋታ እንጫወተው። የሚገርምህ ማለት ነው የዛሬ 8-9 ዓመት አካባቢ ይሆናል ካልተሳሳትኩኝና፣ ሎሚ ቦረቡርን ስሰራ የጨራቀረሽ ታደሰን ሎሚ ቦረቡር ስትሰራ አሸናፊ ጎርፉ ነበር ያቀናበረው እና ኬቢ ጋር ይግባባል። ክብረ ዘኪዎስን ካወቀው ሲኒየር ነው፣ ሲኒየር ነው፣ በጣም ታዋቂ ነው። እና ከሮሃ ጋር ከሮሃ ቴንክ ዩ እና ወደ እሱ እንሄዳለን ሚክሲንግ ለመስራት ማለት ነው። ቅንብሩን አሸናፊ ጎርፉ የሚባል ልጅ ጎበዝ ልጅ ነው እና ሰርቷል። ከዛ ወደ እሱ ሂደን ድምፅ ልገባ ስል ሳየው ክብረት ዘኪዎስ ነው። ክብረት ዘኪዎስን ታውቀዋለህ? በጣም የሚያስፈራ ብዙ የሰራ የሙዚቃ ልምድ ያለው። እኔ ደግሞ አማተሪዝም ሰርቼ ምናምን ዘው ብዬ የመጣሁ ሰው ነኝ እና ሳየው ደነገጥኩ። ራሱ ሙዚቃው ራሱ ከአእምሮ ውስጥ እኮ ዴሊት ይሆናል። እነሱን ስታይ ከባድ ነው። ምን ጥያቄ የሰሩ ናቸው። አንተ ምን ጥያቄ አለው? ወንድሻ እንኳን እዛ አይደለም ታውቀዋለህ። በፊልም ቀረጻ ጊዜ እኮ ዲያሎግ ይጠፋብሃል እኮ ያልከው ነገር አያጠናኸው እንኳን እና ገባሁኝ። እስኪ ግባ ተባልኩኝ። ገባሁኝ ያችን ሎሚ እያሻሸሁኝ ሎሚዋን ይዤ እያሻሸሁኝ ገባሁልህ። ሎሚ ቦረቡር ደረቷ መተዋት አቁም አቁም አለ። ምን ነው ምን ነው ሎሚ ቦረቡር ነው ያልኩህ አይደል? በዚህ አወራወር እንኳን ደረት አይደለም ቂጥማት መታማለኝ። ምን ድምፁ አልመጣለት። የባሰ ደነገጥኩ። አዎ የባሰ ነው። ከዛ ውሃ ፈሰሰ ምናምን በራሴ ላይ ውሃ ፈሶ ምናምን ተረጋግቼ እንደገና ያው ትሪት አደረጉኝና መልሼ ያስደነግጣለሁ ወደዚህኛው
ሎሚ በወረ ወራ ደረቷ መታዋታ አወይ ኩላሊቶን ልቧን ባገኘ ይሆት ወደሚለው ገባው ማለት ነው። ከመጀመሪያው አንድ ስቴፕ አሻሻለ አንድ ስቴፕ አሻሻለ አንድ አንድ ያው አሁን ምን አሁን ክብረ ዘኪዮስ ሞራልህን ይጣብቃል ጥሩ ሰው ነው ነው አንድ አንድ ትልልቅ አርቲስቶች እንዲ ሬዲዮ ላይ ወይንም ደግሞ የፊልም ስራ ሰሰራ ያው እነሱን ራሱ ከነሱ ጋር መስራት ደስ ይልህና እንትን ይልሃል መስራው ነገር ግራ ይገባሃል እና ዲያሎግ ስትሳሳት አይዞ ያኮ እንዲያል ነው ዘይደረሰ ነው ምናምን ይልሃልና እ እሱ እኮ ካንተ ብሶ እንዴት እንደሚሳሳት ደምቦ ልነግርህ አልችልም። እኔ ያጋጠመኝ ነው ነገር እኔ አንድ ዲያሎግ ሲሳት እሱ ጭራሽ ምንድነው ይላል ይላል እኮ ጭራሽ እንትኑ እንኳን እንደኛ እንኳን እንትን ማለት ምንድነው ሞክሮ ይመተው እኮ አይደለም ምንድነው የሚለው ሁላ ብለው ከኛ ብሶ ቁጭ የሚሉ ሰዎች አሉ። አንዳንድ ሞራልህን ማብሮ ግን አንተ ጎበስ ከሆንክ ደግሞ ጠንክረህ ትሰራለህ። እውነት ነው እውነት ነው። ስለበረታ ራሱ ሚክሲንግ አረጋግጥ ጀማሪ ዳይሬክተሮች ላይ ታራል አክሽን ከት ምናምን ኃይል የሚያበዙ ምናምን የሚገባው የገባቸው ሰዎች ግን አንተን በትሪትመንት ውስጥ አሳልፈው ወደ ተሻለ እንትን ውስጥ እንድትገባ ነው የሚያረጉትና ልምድ የሌለው ሰው ያስታውቃል። ልምድ ያለው ሰው አንተን ለማስተማር አንተ ወደ ነበርክበት መስመር ለማስገባት ደንግጠህም ከሆነ ሳስተህም ከሆነ ለማረም የሚችልበት ነው። እውነት ነው። እንደዚህ ጀማሪ ዳይሬክተሮች ያጋጠመዋል ብዙ ጊዜ ካልጮሁ የተሰራ ይመስላል። አክሽን ካት ሳይለንት የሚሉት ነገር አለ ማhall። አዎ ይጮሃሉ። እና አንዱ ጻሩ ድምጽ የሚሰማው ሳይለንት እያለ ሄደ ብንጠብቁ አይመጣም። ራሱ ሳይለንት ደክሞ ተኛ። ራሱ ሳይለንት ሆኗል ማለት ነው። አዎ ራሱ ሳይለንት ሆኖ ተኝቷል። ፍራሽ ላይ ተኝቷል። እና የጮሁ ሲጮሁ ያሰሩ ይመስላቸው አሉ። አረጋግተው ደግሞ ጎበዝ የሚያረጉ ሰዎች አሉ። እውነት ነው። ይሄን ሙዚቃ የጭራቀረሽን ከሰራ በኋላ ያው ለህዝብ ደርሷል። ከዛ ማታ ላይ ተደውሎልህ ነበር ምን አሉ? የሚገርም ይሄ ትንሽ ጠንከር ይላል እና ሎሚ ወረውረን እንዳልከው ያወጣሁበት ጊዜ ነውና ሙቀቱም አለ በጣም የሚገርም ይታየም ነበር። አይ ይታየም ነበር የቤት ላይ ምናምን ቲቪ ላይ ምናምን ይታያል ክሊፑና ተደወለ። ሲደወል በጣም ሞዳት መልካም ሚስታለችኝና ገነት ትባላለች። ሁለት ልጆች እሰይ ጨረቃ የመሰሉ ልጆች ለሰጠኛለችና እሷን አቅፌ አንተርሼ ይደወላል ስልክ። ሄሎ ማለበል አሮነኝ አሮነኝ በረኪ አሮነኝ ክለብ ነኝ ያለሁት የጭራቀረሽን ልጅ አግኝቻት ነው እና ምናምን አለና ቶሎ ጆሮ ላይ ሰጣት። ገና ሳልጨርስ ማለት ነው። እሺ ሄሎ ጤና ይስጥልኝ እኔ መቤት ማንፈቅዶልን የሰራው የኔ መቤት ይሄ ሙዚቃ ተሰራው ብዙ ኮንሴፕት አለ። ያው ከ20 አመት በኋላ የህዝብ ይሆናል አንድ ሙዚቃ። እኔ ጭራቀረሽን ወዳታለሁ አከብራታለሁ እና በህይወት ብትኖር አብሪያት ብሰራ ደስ ይለኛል። ግን አልፈቀደም ፈጣሪ ለብቻ የሰራሁትና ሎሚ ወርወር ኮንሴፕቱም እንዳይጠፋ ነው የሰራሁት ምናምን ምናምን አልኳትና አዳመጠችና ለማንኛውም ባለጌነ እሺ ባለጌነ ከዛ በኋላ ልነግርህ አልችልም ወንድሻ ወረደ የስድብን አዳ ነቃጫ ሚስቴ ቶሎ ስነቃ ተጠቅም ማረኩት ምን ነው አለች። አይ አድናቂ ነው አልኳት። ከየት ከመቂ ነው ስለኝ አይ እዚሁ ከቃቂ ነው አልኳት። ከቃቂ ነው እዚሁ ዋው አንደዛ ከመቂ ይባል ነበር አንድ ዘመን ከመቂ ይባል ነበርና እሷም እየፎገረች ነው እዚህ ያለፈና አንዳንድ እንትኖችም አጋጥሞኛል የጭራቀረሽ ወዳጆች እንዴት ተሰራባታል? አንተ ግን ልጅ አርገህ ደግመህ አልመለስክም ዝም ነው። አረ እንዴት ብሎ አይመለስም። የጥበብ ሰው የሚመስለኝ እንደዚህ አይነት ነገሮች አይ ነው ሶሉሽን መኖር አለበት ብዬ አስባለሁ። አዎ አይ አንዳንድ ሰው ግን እንደዚህ ማይችላል። አዎ ሲናገሩ ይከብዳል። እንደውም ማይ እንትን ማይኩን ላይ ይዘው አዎ አጋጥሞኛል። አለ አለ። እኔ በቅርብ አልናገርም ዘፈን ላይ የሆነ ነገር ሲፈጠ እዛ መድረክ ላይ ማይኩን ላይ አለ። በቅርብ አልናገርም የሆነ መድረክ ላይም እንደዚህ ሰምባሪ ተጣሉ በሆነ መካኒዝም እና ኮንሰርት ነው የተሰራ ነው ነበርኩና እዛም ኮንሰርቱን አቀረብኩኝ እና መጨረሻ ላይ በሆነ መካኒዝም አልተግባቡ ኮንሰርቱ ላይ። ከዛ በቃ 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 ኮንሰርቱን ማለቀ እንትኑን ማለቀ ሂዱ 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 በማይክ ቆርጦ ይወጣ ሰው ብሎ ሰምባዲ መለሰ እና ምን ለማለት ፈልጌ ነው አርቲስት አው ፕሮግራሙ ሳይልቅ ስለዚህ አንደኛ የገባው ሰው ምን መሆን አለበት መከበር መቻል አለበት መከበር አለበት የመጣው ሰውና
ከፍሎ ገብቶ ምን ብሎ አያለው ብሎ ባይኑ ቀልዶ መውጣት ትንሽ ይከብዳል። ግን ዝግጅቱ በነገራችን ላይ ተሳካ ነበር። ልጅም ጎበዝ ነበር። ተሳክቷል። ዝግጅቱ ቆንጆ ሆኖ አልቋል። ግን በመሃል እንደዚህ አይነት ነገሮች ይፈጠራሉ። ሲፈጠሩ ግን በምን መንገድ አልፋቸዋለሁ ያለበት ነው። በምን መንገድ አልፋቸዋለሁ? ዝግጁ መሆን አለብህ። የጥበብ ሰው ምን ጊዜም ዝግጁ ነው። በምንም ነገር ውስጥ ቢያልፍ ራሱን ትሪት አድርጎ ወይም ራሱን አረጋግቶ የተሻለ ሰው ሆኖ መገኘት አለበት ብዬ አስባለሁ። እንደው ለሊት ስትል ቀድም ለሊት ደወለ ይችላልከም ለሊት ተኝ የሌሊት ድምጽ ደግሞ ማንንም ሰው ቢቀጥን ለሊት ላይ ወፈርም ያለ ማለት ባህሪ አለው። እና እንደ 8 ሰዓት ነው 9 ሰዓት ላይ ተደወለ። እኔ ደግሞ በሆቴል ስልክ ይላል ዘጋሚያው ቤተሰብ ምንም ይደውላልና ስልክ መዝጋትም አልወድም። ከተደውላ አነሳለሁ እንቅልፌ ካላሸነፈኝና ለሊት ላይ ነው የተደጋገመ ሲ አይ ይሄማ ቤተሰብ ነው ከውጭ ነው ብዬ ስልኩን አነሳውና ቶ ድምጽ ለራሴ ራሱ ያስፈራል። ሄሎ ስለው ያኛው ምን ቢልጥሩ ሊሊ ነሽ አለ። ይሄ ድምጽ እንዴት ነው ሊሊ ያሰኘው? እና ማረሳው ገጠመኝ ነው የሌሊት ስልክ ላይ ነው። ደስ ይላል በጣም። አንተ ድምጽ ራስ ተደግፈ በደንብ ነው ያዋራው እንዴ? በደንብ እንጂ ምን ማድረግ ትችላለህ? አሁን የራስ ዘፈን አለ? አዎ አለ። እንታሰማን ፈቃዱ ሬጌ ራያ ነው። ሬጌ ራያ ሬጌ ራያ ነው ይላል። ሰሞሆን በቂ ነው ሬጌ ራያ ነው። ያው ከማለት ሬጌ ያው ነው እኮ ሁለቱም ሆነ እንትን አለ አላቸው። አዎ አንደኛ በምቱ ይቀራረባሉ፣ ሁለተኛ ደግሞ የራቀ ማንነት የኔ ብል ነው የሚሻለው። አሁን በብዙ ጊዜ አይተህ ከሆነ ኢትዮጵያውያን የማያምርብን ነገር አለ። አንድነት ነው የሚያምርብን። እና የማያምርብን ነገር ምንድን ነው? መለያየት ነው። እና የራስህን ነገር የኔ ነው አትልም። መቼም ልጅ ነው የራሱን ነገር የኔ ነው የሚለው። ይዞ በእጁ የኔ ነው ይልሃል ገና። እኛ የሁላችንም ነው ሁሉም ነገር። እና በዚህ ኮንሴፕት የተነሳ ግን አሁን ባልከው ነገር መለያየት አያምርብንም። አንድነት ነው የሚያምርብን። አንድነት ነው። አሁን ግን እንደሱ አይደለም። ለየት ነው የሚያምርብን እያሉ ነው ዲናላችን ከንካይት የሚያዞሩት። ልክ አይደለም። ልክም አይደለም። ልክ አይደለም። እና እቺን ለመቃወም ነው አሁን ምን አረኩ መሰለ፣ ሬጌ ራያ ነው ያልኩበት ምክንያት የራቀ ማንነት በእኛው የኛ ናቸው ብንል ኢትዮጵያ የሚያምርብን የራቀ ማንነት ወደኛ ስንጠራ ነው። እና ጀማይካያን ከኛ እንደሄዱ አድርጌ ነው ሙዚቃው ላይ እንትን ያልኩትና የተሳሰረ ነገር አው ነን። እስቲ ዘፈኑን ብታሰማና ሰማሆን በቂ ነው ሬጌ ራያ ነው። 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 ሰማሆን በቂ ያለ እውነቱ ከሻሸመኔ ጀማይካ ቤቱ የጃ በረከት የአገሬ ጸጋ ነብሱ ቢነግረው አልፋ ኦሜጋ ኦይ ሬጌ ራያ ነው ሬጌ ኦይ ጀማይካ ጃማ ነው የወንዝ ፈለጌ ኦይ ሬጌ ራያ ነው ሬጌ ኦይ ጀማይካ ጃማ ነው የወንዝ ፈለጌ። ለዚህን ይመስላል የሁለቱን ቅልቅል አርገው ነው። አዎ የወንዛችን ፈለግ ነው። አዎ የሬጌውም አለ የራያውም አለ። አዎ የሆነ እንደውም ታሪክ አለው። ጀማይካውያኖች ሰሜን ሸዋ አካባቢ የሚኖሩ ጀማ ወንዝ አካባቢ ላይ ተንተርሰው ይኖሩ ነበር ተብሎ ይታመናል። የተጻፈ ጽሑፍ አለና ጀማይካዎች ጀማይካዎች የት ወንዝ ሰሜን ሸዋ ጀማ ወንዝ ላይ ጀማ የትልቁ ወንዝ ነው። አሁን አለ የሚቀላቀለው ነው። አዎ አባይን ይገብራል ማለት ነው። ይገብራል። አዎ እና በሆነ መካኒዝም በባሪያ ንግድ ወደ ኢትዮጵያ እንትን ብለው ለእንግሊዝ ተሸጡ። እንግሊዞች ጀማይካን ፈጥሯት ነው ታሪኩ የሚለው በዛ አይነት መንገድ ነው። እና እሱንም ለመግለጽ ነው የሞከርኩት። እና ያው የወንዝ ፈለጌ የሚለው እንትንም አረግም ከዛ የመጣ ነው። የወንዛችን ፈለግ ነው የኛ ነው ከጀማ ወንዝ ነው። አሁን ለምሳሌ አሜሪካያን የሚል አለ። ለምሳሌ አሜሪካያን ነው የሚለው። እና ልክ እንደዛ ሁሉ ጀማ ኬያን ጀማኬያን ኢትዮጵያውያን እንደሚባል ብዜት ነው። የኢትዮጵያ ሕዝቦች እንደማለት ነው። እና ኬያን የተጨመረበት ጀማ ወንዛችን ነው። ኬያን ከጀማ ወንዝ የመጡ ሕዝቦች እንደማለትም አይነት ፍቺ አለው እያስባለሁ። በጣም ቆንጆ ነው። በጣም ቆንጆ ነው። አሁን ገና እንትን አላልከውም። ወጥቷል። አልከሸንከውም በሙዚቃ እንዴ? ተከሽኖማ ወጥቷል። አዎ ወጥቷል እኮ አውታር ላይ ያለ በሬሌክስ ቴሪያ ፍሎ ሲለቀው የዛሬ 7 ወር ከዛ በላይ ይሆናል 8 ወር ምናምን ሲለቀው እኔም አብሬ
ስነ ጥበብ ቲዩብ በሚለው በሌሪክስ አርጌ ለቀዋለሁ ሙዚቃው ያው ኦን ታይም እንዲመጣ ሁላችንም ያው አንድ እንሆን ሰላም ፍቅር ተስፋ ምን ለውን ነገር እንድናገኝ መልእክት የራስኔ በኩል ለማስተዋል እንትን ለማለት አስተዋጽኦ ለማድረግ ወደ ሙዚቃው ስትመጣ ማን ነው የተመጣ መነሻዬ መጀመሪያ አይኔን የገለጥኩበት የምትለው ማን ነው ቆንጆ ጥያቄ ነች እቺ ያው ብዙሃን እንትን ነው የሚፈልገው መነሻ የሆነ ቀን ላይ እኔ ደሴ ከተማ እኔ ያደግኩትና የተወለድኩት ወዲያ ነው በቃ ድምጻዬን ከዛ ነው የምትቆርፉ ዝም ብላችሁ አይደል እኔ እንኳን ያው በመንገድ ላይ ያለው ሰው ነው ብዬንም ማስበው ግን በጣም በጣም የሚገርሙ ከኔ የሚበላልጡ እኔው ወዛው አው በጣም ብዙ አሉ አይከንሶች ብዙ አሉ አይከንሶች አሉ እዛ የኪነ ጥበብ ሀገር ነው ባይዘው ይምነግ ነገር መቶ ምናምን አማተሪዝም አለ እኔ ግን ወደ ሙዚቃ ልገባ ይቻልኩት አንድ ጊዜ አያቴ እናቴ ማለት ነች ባይዘው ያሳደገችኝ እኔ ተቃማጥለና እናትና አባቶቼ በህይወት የሉም ግን እናትና አባቶ ነው ያሳደገችኝ አያታለችኝ ተወዳጅ ታደሰ ትባላለች እንደሰማችሁ ተወዳጅ ናቸው እንደሱ ስምኮ በጣም ይገልጻል ማንነት እጅግ በጣም ተወዳጅ ከእናትም በላይ ያት ልጅ ታቃለ ተቀማጥ የኔ ያደኩትና ስለእናቴ ታወራልኛለች እናቴ እኮ ላሊበላ ኪነት ተሰራ ነበር አውቄ ነው ዝም ያልኩ እስቲ መጨረሻ ያለው ብዬ አው እንዳትገባ አንተም እንደናት እንዳትገባ ብዬ ነው እንጂ ተሰራ ነበር አለችኝና የሆነ ነገር ተፈጠረ አሁን ውስጥህ ባይኖር ነው አሃ ብለ ታዝበህ ነው የምትቀረውና እኔ ደግሞ በኪነ ጥበብ ዙሪያ ውስጥ ወሎ ባህላምባ ራፕ ሰራ ነበር ይሄ ዘመናዊ ሙዚቃዎች ራፕን ሰራ ነበር አካሌ ውቤ ደማም ደማሜ አካል ሽርሽር ያዛብ ሽር ፍቅር መስ ሲሆን በሚስጥር እስኪ ውጣልኝ ልናገር እንደዚህ አይነት ነገር እንሰራ ነበር የማሪቱን እንትን ቀይረን ራፕ አው እዛ ወሎ ውስጥ ደሴ ውስጥ እንሰራ ነበር ወሎ ባህላ ነው እነሱ አሳልጆች አይደሉ እንዴ እነሱ እኮ ግን የራሳችን ነው እንጂኛ እኛ ኤድመን የሚባል ጓደኛዬ ጋር አብረን ሆነን በዚህ መንገድ እንሰራ ነበር ከሜሴንጀሮች የተደበቁ ከቤት አይ ከዛ በፊት ነው የምነግርህ ነገር ከዛ በፊት ነው የምንሰራው እና ተደብቄ ነበር የምሰራው ከዛ እሷ እቺን ነገር ስለደግረኝ አልኩኝ ተወዛዋዥም ነበረችና አባት ሲያገባት የለም እንደዚህ አይነት ነገርማ አልደግፍም አለ የቀና ምናምን መሰለኝ አላቀም መድረክ ሰው ያው ታቃለ አንዱ እንዳይለኝ ብሎ ያው ወደ በርሃ ሄድን አሳይታ ኖርን ይሄ ራሱን የቻለ ቻፕተር አለውና እና ከዛ በእናቴ ነው ይበልጥ ኢኒሼቲቭ አድርጎኝ ወደ ሙዚቃው የገባው ደም ውስጥ አለ እኮ አባቴ ደሙ ኳስ ደሙ ተዛለኝ አባቴ በረኛ ነበር ደሙ የምን የኳስ ስፖርት ኮሚሽን ፎቶ ነው አየሁል እሱንም እኔ በአጋጣሚ ነው ለነገሩ አንተ አላወቅም ከዛ ምን መሰለ ወጥቀማሽ ነኝ ብያለሁ ከዚህ ወለገብነ ወጥቀማሽ ነኝ በቃ እንዴ ያምረኛል ሁሉ ያየሁትን ነገርና ደሞ ማሳካልኛል ብያለሁ ኳስ አብሮ ሲመዘገብ ፕሮጀክት የሆነ ምዝገባ ተብሎ ነበርና እና ተዝካል የሆነ ፕሮጀክት ምናምን መንጣት ጀምሮ በስፖርቱ በማስ ስፖርት ምናምን በቃ ዝም ብሎ ስፖርትና ወጤ ሜዳ ሄድኩልህና ለመዘገብ ስፖርት ስል ሞልቷል ተበልኩ በቃ እንደሱ እንትን ባሊዝም ልክ ሳይው ባስኬትቦል አለ ወደታችን ቢሆን አንጠረዋል ወደ ላይ ቃቃተ ከዛ ማንጠር ጀመርኩ ያው ባስኬትቦል አራት እንትን ነው አመት ነው የሰራሁት ባስኬትም የአማራ ክልል የፕሮጀክት ተጫዋች ሁኜ የአማራ ክልል ነው ማጫውት የፕሮጀክት ተጫዋች ሁኜ ወክዬ አዲስ አበባ መጥቻለሁ እነተም ባስኬትቦል ማለት የሞከርኩ እና የጀመርኳትን ነገር አሳካለሁ ግን መጨረሻ ላይ የሚገርመው ነገር ትንሽ ከብዳል ባስኬትቦል ላይ እዚህ መተን ከጋምቤላ ጋር ነው እናም ታቃጫለህ ቁመት ተለያያችሁ ግን ያው ቴክኒክ አለው እኔ ወርታችሁ ወራ በእግር ስር ሾለክ ይልክ ቷ ነው እነሱ ከመጡ በእግር ስር እነሱ ግን ያዝ ካደረጉ ወር ነው እንዴ ቁመት አላ አይ እቺ ነገር ለኔ ያደርሳል እቺ ነገር ለኔ አትሆንም አልኩ ከነሱ ስታይ እኛ እኔም ነበርኩ እነት ነው እንዳንተ ሩጫ ሞክራል ቦክስ ሞክራል ኳስ ሞክራልና ያልሞከርኩት የለም ዋና ምንም ያልሞከርኩት የለምና ተገናኝተን የመጨረሻው ላይ ቦክስ አራት የሰፈርጆቹን አንዱ ያሰለጠነናል ጃልሜዳቺ ብረት ቤቷን ታቃት ኮን እዛንም ያሰለጠነን ወደፈለ አራታችንን ቀኛ ላይ ነው አልኩ ምን ማለት እንዲህ ብለን መንገበው ኮንፈረንስ እንዲሆን ወቀጥም ብርብር ብለን ቤት እንገባለን ከዛ ኑይውን ይላል ትንሿ ስቴዲዮም እኔ ኑይውላል እኔን ካያችሁ እናንተ ለውጥ ይመጣል ኑይሉ ይውላናል እንሄዳለን ስናይ
በቃ መጀመሪያ ላይ ጎበዝ ነው። ከዛ ርኩብብቱ ታይዞ ነው የሚወጣው። እንዴት እንደሚቀጠቅጡት ነገር አልችልም። በእውነት ዞሮበት እንደዚህ ወደ ብሎ እንዲህ ብብቱ ታይዞ ተጎትቶ ይወጣል። ከዛ በማግስቱኛ ዲይ ለኛ አይደል የበረታው ጠበቅ ነው ጃልሜዳ ለናማከረ ነው አለ። ምን አለ አይ ቤት ደሞ እንዴት እንደምንሰራ እኛ ተመካክረን ነው መጀመሪያ ግሩን እንምተው እንደይሮጥ ተባባልን። ልክ ቆመ ምንድነው የምትፈልጉት ምናምን ከበብ ነው ምንሆናችሁ ነው ምናምን አለ። አልጠረጠረም ሁሌ ስለሚቀጠቅጠን። ከዛ ብቻ እኔ ቀደምኩና ግሩን ስለው ዱባል አለ የተኛበት ቦክስ። አዎ ከዛ ስፖርት የሚባል ተውንኛ። አዎ ሰፈር አለፍ ነው ከመጣ ይጨርሰናል ብለን በደናው ሰዓት እየቀጠቀጠን ቀጥቀጠነው ደግሞ እንዴት ነው የሚቀጠቀጠን ብለን ሰፈራችን እስክናልፍ ሮጠን። የእውነት ነው ማለት 22 አካባቢ ነው ከጃልሜዳ ከሰፈርኛን ሰፈራ 22 አካባቢ ነው ይሮጣል እኮ ደግሞ እና ቢሮጣ ሰው ባያን ቁጥር ስንደበቃሉ። በቃ በሱ የተነሳ ቦክስ ተሆን እና ሁሉን መሞከር ጥሩም ቢሆንም አንዳንዴም ደግሞ ማያዋጣም ነው። አዎ አንዳንዴ ደግሞ ምን ይላሉ መሰለ አባቶቻችን ምከረው ምከረው እንብካለ መከራ ይምከረው አለ። ያው እንግዲህ ይመክራል። አዎ በጣም በጣም ሲመጣ ያው ህይወቱን በዝረራ ይተዋል እኮ በዝረራ ሲለ ያኔ ወደ መስመር ተገባል። ቡና እየጠጣ ሄ ቡና ጠጥመችን በየቦታው ደስ ይላል ወጋ አለ ጨዋታ አለና አንዴ አንተ ቡና እየጠጣ ካንድ ትልቅ አባት ጋር ተገናኝተ እንደ ምን አውርታችኋል? እሳቸው ነው የነገሩ? አዎ ሳይ አግኝቻችኋለሁ። አዎ እኔንም አግኝተው ነው ብዙ ነገር እኔ ያወቅኩ ነው ብዬ ነው። እሺ ያው ጊዜው የኮሮና ጊዜ ነውና ሁላችንም እጅ አጣጥፈን ቁጭ ያልንበት ጊዜ ነው። ያርመሞ ጊዜ አዎ። እና የዛን ወቅት ላይ ነው አረመም ነው እንጂ ያ ከዛ ያው የምትጀምረው እኮ ቡና መጠጣት ነው። ቡና ላይ ደግሞ ማማት ነው። አዎ ያው ተጀመረ። ከዛ እንደው ይሄ ጊዜ ኮሮናው ምኑ ሊገለን መጣ አይነት ነገር ወዲዎች ሰውየው ሲጀምሩ ያው ከዛ በመሃል ምንድነው ጡረታ ወጥቶ ነው ምናምን ምናምን አልኳቸው። አዎ አንተስ ምንድነው የምትሰራው ልጅ አሉኝ። ያው እኛ እንግዲህ ወደ አርቷም ወደ ምንዋም ነበረ ፊልሟንም ምናምንም እንሰራ ነበረ። ያው ሆኖ እንዳዩት እንዳሉት ኮሮና መጣ። ሰብሰብ ብለን ቁጭ ብለናል አትሰብሰቡም ተብለናል እቤት ተቀምጠናል አልኳቸው። ከዛ ምንድነው የምትሰራው እስኪ በደንብ በዝርዝር ንገረኝ እንዴ። አንድ ሙዚቃ ነበር ደሞ ከፊልሙ አቸው ከቤት በስንት ጊዜ ነው ወጡት ሰውዬ ነው እንጂ አጫጭሮ ሪ አይፈልጉም በእውነት እና ከዛ አንድ ሙዚቃ አለችኝ ያው ከፊልሙ በስተጀርባ አንድ ሙዚቃ አለችኝ እና ሎሚ ወረወረ ጭራቀረሽን ያቋታል ዘነብ ታደሰን ስላቸው አዎ እንዴ አይ ስንቱን አዎ እሷ አይ መድረኩን ስትቆጣጠረው አይ እንደዛ ትኮ ነው የሚሽወረው አይደል አዎ በቃ ትልቁነት አዎ ምን ወዳት ምን አከብራት እናታችን ነች እና የሷ ሙዚቃ ሎሚ ወረወር ብዬ እሷ በሴቷ አርዴ ሰራችው እኔ ደግሞ በወንዱ ሰራሁት ስላቸው አዩኝ እንደዚህና አይ ልጄ በወንድና በሴት ይያገላብጡ መስራት እኮ አይደለም ለመሆኑ አሁን የሚወረወርበት ደረት አለ እንዴ አሉ። የሚወረወርበት ደረት ማግኘቱ ላይ ነው ዋናው እንጂ በሴትና በወንድ የተገላበጡ መስራት አይደለም አሉ። ደረቱ ይገኝ ደረቱ ይገኝ ዋናው ደረቱ ነው ደረቱ የለም ነው አሁን ከተገኘ በኮብልስቶንም የለም አሁን ተይዛለች አልተያዘችም ማን ያሳደጋት እንዴት ነው ያሳደጋት አለ። አሁን ባገኘው ነገር ላይ እንደውም አንዱ ምን አለኝ እንደዚህ ሎሚ ወረወር ስለሞርወር ሲነሳ ነው ያወጣው በጊዜ ነውና ተደወለ። እቺ ማታ መቼም ትንሽ ታስቸግራለች ማታ ተደወለ። በረከት ነህ? አዎ በረከት ነኝ። ማን ልበል? አይ እኔን አታውቀኝም አለኝ። ምን አሁን አንተ አሪፍ መሆን ነው እርፍና ነው ኮብልስቶን በሚወረወረበት ጊዜ ሎሚ የምትወረወረው አለኝ። አዎ ነጡ ነው እና ያኔ ደግሞ ኮብልስቶን የመጣበት ጊዜ ሎሚም ጠፍቷል እንጂ ሎሚም ጠፍቷል። ደግሞ አሁን እኛ ጋር ሎሚ የሚበዛው ሎሚ በሚወረወረበት ጊዜ አንዳንዱ ደግሞ ምን ይላል መሰለህ ሎሚ ልታስወድደው ነው የሚልህም አለ። አይጠፋም። አሁን ደግሞ እሱ ነበር የቀረው ደግሞ ሎሚን አስወድደዋ የሚልህም አይቀርም አይጠፋም። እና እውነት ነው ብዙ ገጠመኞች አሉ። የህፃን መወርወር ስትል ትራፊክ ያው ሞባይል መውራት አትችልም መኪና እየነዳ እና እየነዳ ትራፊክ አየው ልክ ሲያው ሲያረግለት ሞባይሉን ወደ ኋላ ወረወረ። ከዛ አስቆመው። አሁን እያወራህ ነበር አለው። አረ እኔ አላወራሁኝም አሁን እያየውክ እንዴ እያወራህ እኮ ነበረ የታደረኩ ሞባይል ዝል ጻል ልጅ ከኋላ ያለቅሳል። ለካ ሲወረውር ፈንክቶታል ጩጮውን ፈንክቶት ምን ሆንክ አቡ ይችላል ሞባይል ወረውሮ ፈንክቶኝ ነው በሞባይል
አንዳንዴ እና ስትወረቡ ያው ቼክ ማረጋ አለብህ ነው ቼክ ማረጋ አለብህ። ክሊፕ እየሰራችሁ ምን ነበር ያጋጠመክ ዘፈን ላይ? ይሄ ያሁኑ ሎቢ ላይ ከወጣ በኋላ ነው። አዎ ከወጣ በኋላ ነው ያየሁት። ከወጣ በኋላ ክሊፑን የተመለከተው ሰው አይተው ነው የነገሩኝና መቼም ግምጋሜ እኮ አይጠፋም እንዴ? አዎ በተለይ ደግሞ ኢትዮጵያውያን ልቁ መነጻራችን ምንድነው እዛጽ ማውጣት ላይ ነው ትልቁ። ጥሩ ጎን ላይ ብቻ አይደለምና ለካ ሎሚ ቦረቡር ላይ ቀይር ይዋሉ እንትኑን እንዳይሄው ተለዋይ ዜማዎች አሉት። አዎ ነፍስሽ ዋሃድ ከነፍሴ ጋራ አብረን እንጨፍር እኛም በተራ ልቤም አምሮታል ካንቺ ጭዋታ እቱናይ ለኝ ዛሬ መረስታ ነይ ነይለት ለልቤ ነይለት ነይለት ለካሌ ነይለት ይላል። እና ለካ ነይለት የሚለው ፓርት ላይ ኳላ ነው ያለችው ልጅቷ። አንተ ከፊት ነው ነይ የምትለው? እኔ ወደዚህ ነው ነይ የምለው እሷ ኳላ ነች። እንዴ ተጨማሪ ነው እንዴ ፈለከው? ወይ መድኃኔዓለም ወዴት ነው ነይ የምትላት? እሷ ኳላ ሆነ ብሎኝ ያረፍ ከጀርባዬ ነው ያለው። ገጠመኞች አሉ አሉ። ግን እንደገና ማየት እኮ ጥሩ ነው መሰለኝ አይደለ? ጨረስኩ ብለህ መቼም እንትን መጨረሻውን እንትን ስታረግ እውነት ነው ማየት አለብን። ለዛን ጊዜ የሚገርም ነገር በራሴ ፕሮዲውስ አድርግ። ያኔ እኮ ትዚህ ልክ ሆነ ዩቲዩብ አይከፍልህ ምን አይከፍልህ። መታየቱን ነው የምትፈልገው፣ መታየቱን ነው የምትፈልገው። በዛ ላይ ደግሞ አንተ ከብር ጀምሮ እስከ አቅም ድረስ ትፈጋበታል። አልሸጥኩትም፣ ባይዘው አልሸጥም። የተቀባበሉ እንድታይልህ ነው የምትፈልገው። አዎ አዎ፣ የተቀባበሉ ነው ዩቲዩብ ላይ ያስቀመጡት። አሁን ከኢትዮጵያ ደራሲያን ማህበር ጋር ሀመር ሄዳችሁ ነበረ እና እዛ 10-10 ብር ሰጠ ፎቶ እያነሳ በምን ነበረ? ባነሳ ቁጥር ለሀመሮቹ ላነሳቸው ነው 10-10 ብር የምትሰጠው። 2000 ክፍለ ሀገር በነበርኩበት ጊዜ ኢትዮጵያን ደራሲያን ማህበር ደሴ ቅርንጫፍን እመራው ነበርና ከዛ ተወክዬ መጣሁኝ። ዋናው ማህበር እነ ጌታቸው በለጠ በነበረበት በነበረበት ጊዜ ነው። እነ ምስራቅ ተረፈ አሁን ቲቪዎች ላይ እየሰራች ነው ያለው። የግጥም ምሽት ላይ አዎ፣ የግጥም ምሽት ጦቢያው ላይ ሌሎችም አሉ። እነ አብራዳሙ ምናምን ብዙ ናቸው። አስፋው ታዋቂ አስፋው ዳምጤ አዎ፣ ሀያሲ አስፋው ዳምጤ የመሳሰሉ እና ራሱን ደራሲ ፍቅረ ማርቆስ ደስታን ጨምሮ ቱር አድርገናል እና አንድ ላይ ወደ ሀመር ጉዞ እና ከቡስካ በስተጀርባ ድንግል ውበት ሀገር ወደ ሀመር ነው የሚለው ርዕሱም ራሱና ወደዛ ቱር በምናደርግበት ጊዜ ያኔ እቺ አሽካ የምትል ካሜራ ታውቃለህ? ብልጭ የምትል ብልጭ እና እንዲህ የምታጠነጠመ አዎ ታደርጋለህ። ሲያልቅም ደግሞ እንትኑ ማለቋን አትናገርም። ዝም ላይቱ ይሰጥሃል። ቢያልቅም ማንሳትን ትቀጥላለህ ብሎ ብልጭ ባትሪ ደግሞ የያኔው ባትሪ አያልቅም። ምን እኛ ያኝ ነው ሰው እኮ ድሜም አለው። ኧረ በስመ አብ እኔ እኮ ግርም ነው የሚለኝ ያኔ ባትሪ እኛ እንኳን ያኔው እንበል